ሰባት ኪሎ ነው የመጣሁት ያው ጎበዜ ጓባላለሁ አፖስትል ከ2009 ጀምሮ ያው ተናግሮኛል ግን ከመታራ ከተማልፎ የመጣ ሰው ሲባል እዛ ጉባኤ ውስጥ እኔ ብቻ ነበርኩ 2009 ዓመተ ምህረት አሜሪካ ከመሄዱ በፊት ከዛ ቀጠለና እዚ መታራ 2011 ላይ ኮንፈረንሱ ሲወጣ በወጣ ሰዓት ክስ ተገልብጧል አለ እኔና የእግዚአብሔር ሰው ወዳጄ ያለና አንድ ላይ መጣነና እሱ ነው አሜን በያለው ሰላምታ አለ ከዛ አንድ ክስ ነበር እግዚአብሔር ያንን ክስ ገለበጠ እኔም ምስር ቤት አልገባው አለፍ ከዛ ለከሱ አዲስ ማነው ለክ አንድ ሰርግ ነበር እዛ አዲስ አበባ 2008 ላይ ሄጄ ነበር 2008 እንደዚሁ እግዚአብሔር ግን እንደዚህ አለ ብትማሩም ባትማሩም አለ ቢቻል እስከ 8 ተማሩ የናንተ ነገር እግዚአብሔር ፊርማ ብቻ ብትችሉ ይችላል አለ እግዚአብሔር ግን ለኔ እንደዚህ ያደረገልኝ አፖስትል ያለው አለ የእግዚአብሔር ሰው ጆሹዋም ተናግሮኛል ባንክ ቤት ውስጥ አንተ ውስጥ ነው የምትገባው አለኝ ንብ ባንክ ገባው ተበቃ ሆኜ አንድ አመሰራው ወጣው ያው ባንክ ላይ ወደ 4 አመት ከምናምን ሰርቻለሁ ኤጀንሲ ላይና ግን እግዚአብሔር እንደዚህ ያለም ፊርማ እንኳን ብትችልም አፖስትል ያለኝ ማለት ነው ፊርማ እንኳን ብቻ የሚችል ሰው በደንብ አርጎ ቢማር አለ የኔን የሚያክል ደሞስ ወነት እግዚአብሔር ካልሆነ አይቻልም 7500 ብር የኔ ደሞዝ 2013 የመጀመሪያ ወር ላይ ደሞዝን ወስጃለሁ 7590 ብር የበረሃበል የትራንስፖርት ሳይኖር አፖስትል የዛን 2008 ላይ የተናገረ ቃል ሁልጊዜ ትዝ ይለኛል የእግዚአብሔር ሰው ጆሹዋም እዚህ ባይኖርም ያንን ተናግሮኛል ባንክ ቤት ውስጥ ትገባለህ ብሎኛል ነገር ግን ሄጄ አልመሰከርኩም እኔ የእግዚአብሔር ሰው ወዳጅ ያለ ምርክ ነው የሚባል ነገር ግን ብዙ ነገሮች ተግዳሮቶች ነበሩ የሚያጨነግፉ ነገሮች ነበሩ ግን እግዚአብሔር እንደተናገረው ወጋገን ባንክ ገብቼ ስራ በቋሚነት ተቀጥሬ አሁን አንድ አመት ሞልቶኝ አልፎኛል እዛ ባንክ ውስጥ ገብቼ እየሰራው ነው 7500 የሁለት አመት የወታደር ቤት የስራ ልምድ የቴሌቪዥን መስሪያ ቤት የ16 አመት ከምናምን የስራ ልምድ አለኝ በጥበቃ የሰራሁበት ግን እግዚአብሔር የ10ኛ ክፍል ዶክመንት እንዴት እንደተማርኩ አላውቅም 2010 ላይ 11 ላይ ነገር ግን 7500 ብር ደሞዝ እንደበላ እግዚአብሔር አርጎኛል አፖስትል እንደተናገረው የእግዚአብሔር ሰው የተናገረው ቃል ማስተዋውሰው ነገር ነው እንደኛ ዋናው ነገር ምንድነው እስር ቤት እንደምገባስ በቃ 6 ወር ይፈረድብኛል በራሴ የወሰንኩትን ነገር እግዚአብሔር የቀየረው እዚህ ምድር መጣ የእግዚአብሔር ሰው መርከነ እንደዚህ አለ ስላንተ ላይ ተቀበያለሁ አንተ የለህ ማረው ይሄው እዚህ ጋር ቆሜ አይኔ እንባ ሞልቶ ያለቀስኩ ነበር ዛፉ ላይ እንደዚህ ተደብቄ ሳይ ያዋሽ ሰባት ከተማ ሁሉ ሰዎች ጉባኤው ላይ አሉና ዛሬ እዚህ ከተማ ላይ ካዩኝ ያሳስሩኛል ወይ አንድ ነገር ያርጉኛል ብዬ ፈርቻለሁ ለራሴ ነገር ግን እግዚአብሔር እንደተናገረው ትቼ አዲስ አበባ መርኩኝ ተመልሼ መጣሁ 3 ቀን እስር ቤት ገባሁ በአራተኛ ቀን ወጣሁ ትዳሬም ሰላም ልጄም ሰላም ባለቤቴም ሰላም ይሄው አለውኝ ሃሌሉያ ና ለስቲ እኔ ነኝ ማቃው ከ2000 ደሞዝ 7500 ገባው ነው ማለት እንኳን ጌታ ረዳክ አሜን ታሪክ ሙሉ ይቀየር አሜን በሁሉ ተከናወነ አሜን ደሞ ዛሬ ትቀባለ አሜን ያ ተባረከልኝ እኔ ትርፌ አሰፋ እባላለሁ እዚሁ መታራ ተወልጄ ያደኩኝ ነኝ እኔ አፖስትል ጋር በኮሮና ወቅት ነው የሄድኩትና ሰዎች በማይገቡበት ጊዜ ማለት ነው ገባን ስንገባ እኔና ልጄ ነኝ ስንገባ እሱ ነበር እኔ መሬቱን ነካሁና ልጁን ነካሁን ልጄ ቀና አለ ልክ እሱ ሊያገለግለን በጠዋት ሲገባ ልጄን እንዲነካው ሲሄድ ምላሱ ይወጣል ያስመልሰዋል ምግብ ስላልበላ ውሃ ነው የሚያስመልሰው ከዛ እኔ እዛ ደጅ ደርሼ ተፈውሼ እመጣለሁ ልክ እኔ ልገባ ስል ወንድሜ አረ ሰውየው ታስሯል እኮ እኔ እኮ ግቢ ውስጥ ነው ያለው ትለዋለሁ አንቺ እዛ ሌባ ቦታ ለምን ሄድሽ ሲል በቃ እኔ አመንኩበት እድናለሁ አልኩኝ እግዚአብሔር ይባረክ እኔን ሽባል ያደርገኝን ይወጣላቴን እዛው ጋር አራግፌ ነፃ ሆኜ ልጄም
ምግብ ማይበላው ምግብ መብላት ጀመረ እንደዚህ ነበር የገባ ነው ቀና ብሎ መጣ ከዛ ተገረሙ ሰዎች ተደነቁ ምንድነው ማንጋ ሄደሽ ነው ሲሉ አይ እኔ የማመልከው አምላክ ጋር ሄጄ ነው የመጣሁት እናንተ እንኳን ለማይሆን ነገር ገንዘብ ከፍላችሁ እንዲሆናችሁ ብላችሁት መጥቶ ይለ እንዴ እኔም እግዚአብሔርም ስሙን ጠርቼ ተፈውሶልኝ መጣው ብዬ ሰፈር ባለበት ቦታ በሰው ፊት መሰከርኩኝ መጥቼም እዚህ ደግሞ ፓስተር አለ ያ ጣላት ከኔ ላይ ለቆኛል የደምነ ተናዘዘ እዚህ ጋር እዚህ ሲገለገል ተናዞ 11 አመት ከኔ ጋር እንደቆየ ሽባ አድርጎ እኔን ክራንች ሊያስይዘኝ ነበር ያው የተሰራብኝም በቤተሰብ ውስጥ ነበር እግዚአብሔር ይመስገን እኔ ነፃ ወጥቻለሁ አፖስተር ጋር ያለው አምላክ ትልቅ አምላክ ነው እመን እንጂ አትፍራ ኤልሳ ያለችውን ነገር እጋራለሁ ኤልሳ አሁን አፈሩን ነክታ ነው እኔም ገና ስንገባ በሩን ነው እንደዚህ የዳሰስኩት ማንንም አላየኝም የሆነ ዘበኛ ነበር ሲገፋኝ ልንገባ ነው ስለው እሺ ሰው ግን ብዙ አይገባም ተከልክሏል ሲባል የሆነች ሴት ናት መዘገበችን አስገባችንና ወዲያው ልጄ ቀና አለ ጌስታው መሃል ቦታ ተሰጠን ተቀመጥን ወዲያውኑ ቀና አለ እሱ መጥቶ ገና እጁን ሲጫን ሰይጣኑ ጮሆ ወጣ እግዚአብሔር ይባረክ ያው ነፃ ነኝ እኔ በፊታችሁ አሁን እመቤት ጳውሎስ ባላለሁ የተደረገልኝ እግዚአብሔር ይመስገን ከኩን ከጎሮሮ ካንሰር ነው እስራኤል አምላክ እኔ እዛን ሰዓት ሁለት ነፍስ ነበርኩት ያለሁት ከሁለት ነፍስ ለአምላኬ ሆይ እነት እስራኤል አምላክ እኔ ልታዋርደኝ ነው እንዴ እስራኤል አምላክ እኔ ልታዋርደኝ ነው አታዋርደኝ ካንተ ጋር ያለው አምላክ ከኔ ጋር ማለ አምናለሁ ልጆቼን ለማጥየ ነው የሚሄደው እናት የለኝ አባት የለኝ ጌታ ሆይ አታየኝም ደብዬ ባለቤቴም የዛኔ ቤን አማኝ ነው ከአንድም 3 4 ጊዜ ጋስቶስትም ገብቷል አዲስ አበባም አዋሳም ሄዷል እሱ በቻለው ይሃል እየጸለየልኝ በኔላ ነቢያቶችም እየጸለየልኝ እግዚአብሔር ሁለት ነፍስ አርገኝ አትግደለኝ እኔን ከገደልከኝ ሁለት ከሁለት ነፍስ አድነኸኝ አንተ ኮስተርክ ለክብሩ አንተ ውሰደኝና አታዋርደን ብዬ እግዚአብሔር መስከን ከጎሮሮ ካንሰር ድኛለሁ ከጎሮሮ ካንሰር ድኛለሁ ማስተጣበያ ሙሉ ነው ደም ይወጣልኝ ምን ወንጌል እጅ እግዚአብሔር ለማን ነው የምናገረው ብዬ ጌታ ሆይ ሄጄ እግዚአብሔር መስከን ተናግሬያለሁ መስክሬያለሁ አሁንም ጨምሬ መሰክራለሁ በቤቴ ብዙ ነገር ነው የሆነልኝ በቤቴ ብዙ ነገር ነው የሆነልኝ በእስራኤል ዳንሳ ቆሙ እሱን አትንኩት እሱን አትቆሙ እሱን የሚነካ አይን ብለን ነካ ነው የሚለው እሱን አትንኩት ጌታ ሆይ ስሙ ይባረክ ጌታ ሆይ ስሙ ይባረክ ጌታ ብዙ ነው ያደረገልኝ ብዙ ነው ይሆነልኝ እናት አይደለም አባት አይደለም ያኖረኝ ከልጅነት ጀምሮ ኪዳን አለኝ በኪዳን መሰረት ነው እስካሁን ድረስ ያቆመኝ ያኖረኝ እግዚአብሔር ሆይ ይሄው ባለቤቴ ምንም ልጆቼም ሳንጎል በህይወት አለን ግን የመሰለውን እግዚአብሔር ወስዶ የመሰለኝን ለኔ ሰጥቶኛል እግዚአብሔር መስገን አላሳፈረኝም የሁለት አርጎኝ አቆሞኛል ለጌታ ክብር ለልታ ይሆለስ ያብቅቻለሁ ስሙ ይባረክ እግዚአብሔር ዘላለሙ የተባረከ ይሁን ተባረከሻል እኔ ምንሽ እንዴት ነሽ እግዚአብሔር መስገን ደስ ብሎኛል አሜን ስላንቺ ጌታ ይባረክ አሜን ያው ለካንሰር በሽታ መድኃኒት የለም ግን አንቺ ተፈውሰሻል አሜን በየሐኪም ቤት ብዙ ሰዎች በሞት ያለቁ ነውና ለነዚያ ሰዎች የምትይው ደካለሽ በኢየሱስ ክርስቶስም ሰው በሐኪም ቤት አይደለም በሰው አይደለም አንድ ኢየሱስ ክርስቶስ ነው የሚያድነው ኤችአይቪ ቫይረስ ያላችሁ የጎሮሮ ካንሰር የማህፀን ካንሰር ያላችሁት ወደ ኢየሱስ ኑ ኢየሱስ ይፈውሳል ብራ አይፈልግም ሙስና አይፈልግም በእግዚአብሔር ጸንቶ የቆመ ለዘላለም ህይወት ያኖራል እሰይ ተባረክ
ወር ማርች 2 ያቀም በነዋሪ ነኝ እና የተደረገልኝ በጣም ታላቅ ነገር ነው እግዚአብሔር የሰራልኝ አፖስትል ልጅ ሳይመጣፊት እነ ሉሲ ዘማሪ የመጡ ሰዓት የመጣው ዘይት ወስጄ ልጄ ማለት ነው ከውጪ የሱ ወንድም ልጅ ያመጣችሁ ሽቶ የቆየው ሽቶ ተቀብቶ በቃ ሰውነቱ እንዳለ ንፍሮ ሆነ በቃ ካሉ ሽንት መስማት አይችልም እዚህ ጋር ሁሉ አብጦ ሁሉ አቋሉ ዶክተር ጋር ሶስት ዶክተርን ያልችልም ወደ ሪፖርት ፍልሻለሁ አለኝ በዙ አልኩኝና ሹፌሩን በቃ ናውርድ ብዬ ባለቤቴን ተክለን ጠርቼ ቤት እንውሰድ በቃ ብዬ የተጻለየው ዘይት ሁሉ ከሰውነቱ ላይ ቀባውኝ ደረቀ ተራገፈ ያለ ጠባሳ ተፈወሰ ይሄ ቆይቷል እግዚአብሔር ፊት ነው ያቃሉ ጎረቤቶቼ እንዲህ ሳይ በቃ ውስጤ ገባ ብርሃን ከዚያን እንዲህ እኔ መሰረተ ክርስቶስ ቸርች ነው ማገለግለው ምገባው ምካፈለኝ ምኬስ ከዚያ እንዲህ ቻናል እየነካው እንዲህ ተቀማለ በቃ በቃ ስራዬ ባልትና ቸርች መሄድ ቀረ በቃ ያን ቻናል ላይ ቸክዬ ነው ሙሎ ማለት ነው እና እንደዛ ሶን ያለ ባለቤቴ በመላስ ይነካኛ ስነካ እረፍተዋልኩኝ ጌታ የሆነ ምልክት አድርግና ባንተ ይፈወስና ጌታ ሆይ እንዲለቀኝ እንዳመልክ እንዳይከለክለኝ እንዳይተቸኝ በቃ የሱ የነብይ ስም አይለም እንነቀፈው ጌታ ሆይ አንተ ስም ነው እግዚአብሔርን ፍራስ ላይ ሰማኝም እንዳይሞት ጌታ ሆይ በየሰላው ሆዱ ይሄን ያልከ ተነራተ በቃ በጣም ጌታ ሆይ ምንድነው ስለው ካንሰር አለ ትልቅ ሰው ነው ወፍራም ነው እግዚአብሔር ምስክሬ ነው ከዚያን ያ የተጸለየን ዘይት አሁን መነካኝና ቻላ አስለክቼ አባ ምንም አትሆንም አባት አትሙት ቢምጂ እንደሽቀባው ይሄ ፈርጦ የሱ እህት ልጆች እዚህ አሉ ጥራታ ሰፈር መጥቶ አይቷል ኮንፈረንስ የመጡ ሰዎች እኔ ጋር ነበር የሚያርፉ ማለት ነው እንግዳዎች ከዚያን ይሄ እንደዚህ ኪስ ያስገባል ከዚህ ተቆርጦ ያ ሁሉ ወጣ ተፈወሰ ላለኝ ከዚያን በኋላ አራት አመት ሆኗል እዚህ ጋር የምታገለግል ባዊሽ ተክለ ልጅዋንም እዛ ላከች የተባለች የምታገለግል ልጅ 500 ብር ሰጭኝ አዲስ አበባ ላይ ነው ከሰዎች ጋር ትለኛለች ያኔ ዛሬ 3 አመት እኔ የለኝም አልኩ አይኑር ብላ ስትረግመኝ ነገሮቼ ሁሉ ተመበላሸት ጀመረ ወይኔ ባዩሽ በቃ ላንቺ እኔ እንትን አወጣለሁ ፓስፖርት አወጣለሁ ውጭ ሀገር ሄደሽ በቃ አስራትም ትሰሪያለሽ ምቶጂ ነብይ ጋር ታገለግያለሽ ብየስል እሺ አለች ፓስፖርቱ አወጣሁኝ ቪዛ ልክ መጣ ኮሮና ገባ ተባለ ቀረ ስቀር ሳለቅስ ያን ብር ደላላ ያገር የሻንቶሊ በላ ቀረ ስቀር እነሱ ጋር ፓስፖርቱን ይጀርኩ በእምነት አራኝና ቪዛ ተመታ አለ እነተን ቪዛ ተመታ አሁን አዋሪያው ቃል እንዲያወጣልኝ ነው ፈልጋው ሄዳ ጎንደር ነው በውስጥ መንገድ ሄዳ ያለችው ዛሬ 5 ቀን ነው ጸልይልኝ ነብዩ ከመጣ ጸልያለች በንደት ወደ 3 ገብታለች እና እግዚአብሔር አልጣላትም እኔ እንደውም 40 አንተ ጋር ነብይ ጋር ሄዳለች ስል እንዳትጂ እሱ ይመጣል ውስጥ ያለኝ ነው ማያለችኝ እኔ ልብስ ምናምን አለበስኩም ወፍጮ ቤት ከባንክ 2000 ብር ከአካውንት ያወጣሁኝና እዚህ ጋር ላስፈጭ ስመጣ እንትሩን አየው ታፔላው እንደተላጥፎ መኪና ሲር ወይኔ አፍስቲል ጌታ ሆይ አብየሰን አዚያን በቃ ያቺ ቀዳሜ የመጣው ነው ቀዳሜም እዚህ አደርኩኝ ማታም እዚህ አደርኩኝ ሃውስ ካውን አለኝ ልብስ አይለ ጌታ በነው ማየው ማለት ባለቤቴ አሁን እኔ ነብይ ጋር ምንም እንደው ገዛን ብር ኮይ የለኝም ስለ በቃ 800 ብር ያስገብቻልሻል በባንክ አይዞሽ ካለኝ ላይ አለ እግዚአብሔር ይባርክ ብዬ በቃ ለእናንተ ለሁላችሁ አጸልያለሁ ያልኩኝ እንደው እኔ ሰርቼ ማለት ነው እኔ ራሴ ሰርቼ ለእስራኤል ስማው እሱ በሚያቆምበት ቸርች ሰራለሁ ብዬ የሆነ ፎቶግራፍ ተነስቼ ቁመት ኢሜል አደረገ የሻንቶ ልጅ ወዲያው ቪዛ መጣ እንደ እኔ አሁን ይችላል እንደ ጌታ ሆይ ነብይ ቃል ካወጣ ሄጀ ሰርቻው ቸርች መስራት ነው ፈልገው በእግዚአብሔር ፊት ነው እኔ ድግሪ የለኝም ዲፕሎማ የለኝም ስራ የለኝም እኔ ወይ ጽዳት ነው ቀጥሮ ልጆቼ ልጅ ልጆቼን አይቻለሁ ይቀመጡና ለሱ ቤት እኔ እንዳገለግል በጉልበት እንድጸልይ ቀሪ ዘመኔን ይብዬ አለቅስ ነበር እና በቃ ይሄ ስመጣ ወይኔ ፓስፖርቱን ላውጣ ሄዳለሁኝ አልሄድ ቆይ ነብይ ከመጣ ካልሆነ አዲስ አበባ መጨ ቃል ያውጣልኝና ጌታ ከቀና ሄጀ ቸርች መስራት ነው የምፈልገው ሌላ አይደለ ቀሪ ዘመኔ በቤቱ ይለቅ በቃ ችግር የለም ተገፋ ጌታ ካንተ ጋር ነው ገና ትሰፋለህ አትያዝም ትሄዳለህ ትወርሳለህ የምታቹ ሁሉ እየመጡ መንብርከክ ይቅርታ ነብይ ማረን አንተ ለካንተ አላወቅንም ሰው የምለው ሰምተን ምሉ ገና ኢየሱስ ጌታ ነው ይሄን ሊያደርግ ግድ ነው ጌታ ምስክሬ ነው እኔ በእልሜ አይቻለሁ እኔ ከመሬት ከመርከ ተቆልጫና ከትል አልበልጥም እንደዚህ ብሎ ሲምን ሲያጠፉ ተንበርክክ ያለቀስኩኝ ለምታቹት አልኩኝ እግራ እንቅላታቸው መሬት ያክላቹ እግር ወደ ላይ ቢሰቅሉ ነብይ ነው አይወሰድበትም ይጨምራል ጸጋ ከፊስ ለፊት በረከት ስለሚጨምር ስደቡ ችግር የላችሁ ማልኩኝ ማታ ላይ ነጭ የለበሰ መጣና እሱን አንሺ አለኝ አንተ እንዲያዝነ ተቀምጣል እና ንቾ ለካንተ ጋር የለም ከዚያ እንዲያዝነ ተቀምጣ እጅን ያስኩና አነሳውና እኔ እንዲየፈረን የሆነ ብጫ ቲኬት ሰጠኝና ሂጂ በቃስ ላይ ትልቅ ፎቅ ላይ ነው ነውጪ በዚህ ላይ ትለኛል እንደ ነቢ እነዚህ እኮ ጉልበት ያላቸው ቆንጃጅቶቹ የሚያምሩ አሉ እንዴት በዚህ ላይ ነው ወጣለው ስል ችግር የለም ያንቺ ነው ውጪ አልከኝ እንዲህ ያልኩ የፈረው አንተን ይያዩ አንተ ከኋላዬ ነው ቀጥታ ወጣሁኝ ብቻ እግዚአብሔር የሚያቅ ነገር አለ ጌታ ምስክሬ ነው ከዚያም በኋላ ጌታ ሆይ እኔ ምን ልስራ ምን ላድርግ ምንም የለኝም አንደ ጋቢ ይጀልህ ይላል
አንዴ የቤተን ትልቁን አልጋ ልብስ ይዤ ልሄድላለሁ። ይሄ ሁሉ ቡትቶ አይመጥነው። እኔ እሱ ጋር ሆኜ ቤት እንድሰራ ጌታ ሆይ ቡትቶ አይደለም እሱን የቸገረው። ለኔ ከጎኑ ቆሜ በቃ እኔ ያለኝ ሰው ሀገርም ሰርቻ ኢትዮጵያ ምንም በረከት የለው ጌታ ሆይ ምን ላድርግ ነው? ይሄንን ቃል አውጣ እግዚአብሔር ይችላል ያደርጋል። እኔ እሰራለሁ ለጌታ ቤት። ሌላ እኔ የባለ ደሞት ለልጆቼ ለኔ ይበቃል። ትርፍ ህይወት ነው ምኖረው። ከ40 አመት በላይ ከ45 አመት በላይ ምንድነው ጥቀሙ? ግፋ ብል 100 አመት ብኖር ነው ባረክ። እኔ ለአገልግል ጌታ ልስራ ነቢ Hallelujah. Nice thing.